ተናስተልኝ ተመልካቾቼ በዛሬው ቪዲዮዬ በኢንስታንት ፖት የበሰለ ምርጥና ጤናማ የኦምሌት አሰራር ይዤላችሁ ቀርበያለሁ። ለቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰቡኑ አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውላን ምልክት አብራችሁ ተጫኑት። አመሰግናለሁ። ኦምሌቱን ለመስራት የተጠቀምኩት እንቁላል፣ ሽንኩርት፣ ዘይት፣ ቲማቲም፣ ቃሪያ፣ የባሮ ሽንኩርት፣ ጨውና ቁንዶ በርበሬ ናቸው። ቲማቲሙ ትልቅ ስለሆነ ግማሹን ነው የምጠቀመው። ኦምሌታችን ውሃ እንዳይሰራብን የቲማቲሙ ፍሬ እናወጣለን። የያባሮ ሽንኩርቱን ቃሪያውንና ሽንኩርቱንም ደቀቅ አድርጌ ከተፈየ አዘጋጃቸዋለሁ። ሁለቱን እንቁላል ሰብሬ ሳህን ውስጥ አደርግና ከተፍ ያዘጋጀዋቸውን አትክልቶቹን አስቀባቸዋለሁ። እጫውና ቁንዶ በርበሬ አስቀባለሁ። አዋህዳቸዋለሁ። አትክልቶቹ በዝት ተብለዋል። እንቁላሉ ስላነሰ ተጨማሪ አንድ እንቁላል አስቀባለሁ። በደንብ አዋህጄ አዘጋጃቸዋለሁ። የማበስልበት ሳህን ላይ ዘይት አደርግና በዘይቱ ዙሪያውን አዳርሰዋለሁ። ኦምሌቱ እንዳይዝብኝ ማለት ነው። ያዘጋጀሁትን የእንቁላል ውህድ በደንብ አዋህዳቸውና ወደ ማበስልበት ቃ ላይ አደርጋለሁ። ከላይ በፎይል ሸፍኗለሁ። ስቲም ሲሰራ ውሃው እንዳይንጠባጠብበትና ኦምሌታችን ውሃ እንዳይዝ ፎይል መሸፈን አለብን። አንድ ኩባያ ውሃ ፖት ውስጥ አደርጋለሁ። ኦምሌቱን በፕሬሸር ኩክ ኃይል ያድርጌ ለ10 ደቂቃ አበስለዋለሁ። ከ10 ደቂቃ በኋላ አየሩን አተንፍሼ ፖቱን ከፍቻለሁ። በጣም ትኩስ ስለሚሆን ተጠንቅቀን እናወጣዋለን። ኦምሌቱ ይሄን ይመስላል። ቆንጆ ሆኖ ብስል ብሏል። ኦምሌቱ ለቁርስ
ለልጆችም ሆነ ለአዋቂም ይሆን ነው እምርጥና ጤናማ ነው ንሰርታችሁ ሞክሩት ትወዱታላችሁ አስተያየት የቀካላችሁ መቀበላለሁ አመሰግናለሁ እንደናሁን